ሰላም ናችሁ ወይ እንኳን በሰላም ወደ ኩዊንዛ ቻናል መጣችሁ የመጀመሪያችሁ ከሆነ ጽዮን ነኝ እንግዲህ በዛሬ ቪዲዮ ደግሞ እንዴት ፀጉሬን በፍጥነትና በቀላሉ በራሴ ፀጉር ምንም አይነት ኤክስቴንሽን ሳላስገባበት እንደማሲዝ ወይም ደግሞ እንደምሰራ ነው የሚያሳየው ሶቶ ወድታላችሁ ብዬ ተስፋ አደርጋለሁ ከወደዳችሁት ላይክ ኮሜንት ሰብስክራይብ ማድረጋችሁን እንዳትረሱ ሰብስክራይብ ያላደረጋችሁ ካላችሁ ይሄን ቪዲዮ ማየት አትችሉም ስቀልዳችሁ ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ የምትለዋን ተጫኑና የኩዊንዛ ቤተሰብ ሁኑ ላለው ለማየት ዝግጁ ከሆናችሁ ቀጥታ ወደዛ እንሄዳለን እንግዲህ አሁን መስራት ጀምራለሁ ትላንትና ነው ፀጉሬን ራሴን በራሴ ቆረጥኩት ፀጉሬን ራሴን በራሴ ነው ትሪም ወይም ደግሞ መቆርጠው እናንተም እንዴት ፀጉራችሁን ራሳችሁን በራሳችሁ ትሪም ማድረግ ወይም ደግሞ መቆረጥ የምትፈልጉ ከሆነ ኮሜንት ላይ አስቀምጡልኝ በሌላ ቪዲዮ ሰርች ያሳያችኋለሁ አሁን ቀጥታ መሃል ለመሃል በመክፈል የመጀመሪያውን ስታይል እንዴት እንደምሰራ እናያለን ማለት ነው
ፕሮግራም ይሄንን ይመስላል። ተወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል ነው። ምንም አይነት ኤክስቴንሽን አልተጠቀምኩም። በራሴ ፀጉር ነው እንደዚህ አድርጌ ሶስቱንም አይነት ስታይል የሰራሁት። በጣም ቀላል ነው። እናንተም እንደዛ ይሆናችሁ ሞክሩት። ይረዳችኋል ብዬ አስባለሁ። በራሳችን ፀጉር ረጅምም ሆነ አጭር በማንኛውም ፀጉር የሚሆን አይነት ስታይል ነው። የምትፈልጉት ጥያቄ ካለ መጠየቅ ትችላላችሁ። በውበት ዙሪያ በጠቅላላ ለመመለስ ዝግጁ ነኝ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ የሚለውን ተጫኑና የኩዊን ዛይ ቤተሰብ ወይም ፋሚሊ ሁኑ ላለው ቪዲዮን ስላያችሁልኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።